አምስተኛ ክፍል ፕሮግራም ቁጥር 1 ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት እየቀረበ እንደምን ሰነበቱ መምህር? እንዴት ሰነበታችሁ ተማሪዎች? ደህና ከረማችሁ? መልካም ተማሪዎች፣ ረጅሙን የክረምት የረፍት ጊዜያችሁን ጨርሳችሁ ለአዲሱ የትምህርት ዘመን በመድረሳችሁ እንኳን ደስ አላችሁ። ለመሆኑ ተማሪዎች ያለፈውን የክረምት ረፍታችሁን በምን በምን ሁኔታ አሳለፋችሁ? እስኪ መልሳችሁን ለመምህራችሁ ንገሩ። መምህር ባኮ የጥቂቶቹን መልሶች ቢቀበሏቸው የ30 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች የክረምቱን የረፍት ጊዜያችሁን በተለያዩ ስራዎች እንዳሳለፋችሁ አምናለሁ። የክረምት የማጠናከሪያ ትምህርት በመማር ቤተሰባችሁን በየለቱ ስራ በማገዝ ዘመድ ለመጠየቅ ወደ ተለያዩ ቦታዎች በመሄድ ቤተ መጻሕፍት በማዘውተር መዝናኛ ስፍራዎችን በመጎብኘትና ሌሎች ስራዎችን በመስራት እንዳሳለፋችሁ የተናገራችሁ ይመስለኛል። እንግዲህ የዘንድሮ የትምህርት ዘመን ስለተጀመረ ጠንክራችሁና በርትታችሁ ትምህርታችሁን መከታተል ይኖርባችኋል። አይደለም እንዴ ተማሪዎች? አዎ፣ ካለፈው አመት የበለጠ ውጤት ለማስመዝገብ ካሁኑ በርትታችሁ መስራት ይጠበቅባችኋል። በዚህ በስነ ዜጋና ስነ ምግባር ትምህርት በሬዲዮ የሚተላለፉላችሁን ፕሮግራሞች በመከታተል ዕውቀታችሁን ማዳበር ይጠበቅባችኋል። እንግዲህ የመጀመሪያውን የስነ ዜጋና ስነ ምግባር ትምህርት በሬዲዮ ይዤላችሁ ቀርብ ያለሁ። ነቃ ብላችሁ ተከታተሉ ከመሸጋገሪያ ሙዚቃው በኋላ። ተማሪዎች የመጀመሪያውን የሬዲዮ ፕሮግራም ለመከታተል ዝግጁ ናችሁ አይደል? በጣም ጥሩ። የዛሬው ትምህርታችን የዲሞክራሲ ትርጉም በሚል ርዕስ የተዘጋጀ ይሆናል። ተማሪዎች ዲሞክራሲ የሚለው ቃል የመነጨው ከሁለት የግሪክ ቃላት ነው። ይኸውም ዴሞስ ህዝብ ማለት ሲሆን ክራተስ ደግሞ ስልጣን ማለት ነው። ይህም ስልጣን የህዝብ የሆነበት ስርዓተ መንግስት ማለት ነው። ከዚህ በበለጠ ደግሞ ስለ ዲሞክራሲ ምንነት ከባለሙያ ከአቶ ገረመው ቶላ ጋር በመናደርገው ቃለ ምልልስ በሰፊው እናነሳለን። ከመሸጋገሪያ ሙዚቃ በኋላ ተከታተላላችሁ። አቶ ገረመው ቶላ ዛሬ ስቱዲዮአችን ድረስ ለተማሪዎቼ ስለ ዲሞክራሲ ገለጻ ሊያደርጉልኝ ስለመጡ በተማሪዎቼና በራሴ ስም ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ። እንግዲህ ወደ ውይይታችን ለመግባት ያህል አገሮች የተለያየ ያስተዳደር ስርዓት እንዳላቸው የሚታወቅ ነው። ከነዚህም ውስጥ አንዱ ዲሞክራሲያዊ ስርዓት ነው። ለመሆኑ ዲሞክራሲ ማለት ምን ማለት ነው? ከዚህ ብንጀምርና ለተማሪዎቻችን ግልጽ ብናደርግላቸው አቶ ገረመው። ጥያቄው ተገቢና አስፈላጊ ነው። በመሆኑም ዲሞክራሲ ሲባል በተለያዩ ምሁራን በርካታ ትርጉሞች ይሰጣል። ላብነት ያህል ህዝቡ የሚመሩትን የሚያስተዳድሩትን በፍላጎቱ መምረጥና በመረጠው መሪ የሚተዳደርበት ስርዓት ዲሞክራሲ ይባላል። በሌላ በኩል ህዝብ የስልጣን ባለቤት የሆነበትና ከፍተኛው ስልጣን የህዝብ የሆነበት የመስተዳደር ስርዓት ነው ዲሞክራሲ። መልካም አቶ ገረመው፣ ከፍተኛ የህዝብ ስልጣን የሚገለጽበት ስርዓት
ዲሞክራሲያዊ ስርዓት ነው ብለዋል። ታዲያ ይሄ እንዴት ይገለጻል ይላሉ? መገለጫዎቹ በርካታ ናቸው። እንደው ለምሳሌ ያህል ተማሪዎች የክፍል አለቃቸውን ለመምረጥ ተሰብስበው ይወያያሉ። ይጠቅመናል፣ ሊያስተዳድረን ይችላል የሚሉትን ይመርጣሉ። እንዲመራቸውም ያደርጋሉ። የተመረጠው የክፍል አለቃ በተግባር ሲታይ ብቃት የሌለው ማስተባበርና መምራት የማይችል ከሆነ ካለቅነቱ ያነሱታል። በመተኩም ሌላ ጠንካራ ተማሪ ይመርጣሉ ማለት ነው። ይህም ብቻ አይደለም። ዛሬ በትምህርት ቤቶቻችን የተማሪዎች ፓርላማ በብዛት ተቋቁሞ በመስራት ላይ ይገኛል። ታዲያ ለፓርላማ አባልነት በርካታ ተማሪዎች ሲወዳደሩ የተለያዩ መለያ ምልክቶችን በማድረግ ተማሪውን ሰብስበው የመረጡኝ ዘመቻ በማካሄድ ይመረጣሉ፣ አገልግሎትም ይሰጣሉ። ከዚህ አኳያ ሁሉም ህዝብ በራሱ ጉዳይ ላይ ውሳኔ ሊሰጥ ሙሉ ተሳትፎ ያደርጋል ማለት ነው በዲሞክራሲ ስርዓት። መልካም። በዲሞክራሲ ስርዓት አካሄድ እንግዲህ ሁሉም ሰው የመምረጥና የመመረጥ መብት አለው፣ በራሱ ጉዳይ ላይ ውሳኔ ይሰጣል። አቶ ገረመው፣ ታዲያ ይህ ከሆነ የተወዳደረ ሁሉ ይመረጣል ማለት ነው? የተወዳደረ ሁሉ ይመረጣል ለማለት እጅግ ያዳግታል። ምክንያቱም ብዙ ተወዳዳሪዎች ለአንድ ቦታ ሊወዳደሩ ይችላሉና ነው። ለምሳሌ ያህል ለክፍል አለቅነት 5 ተወዳዳሪዎች ቢቀርቡና ለክፍል አለቅነት አንድ ተማሪ ብቻ ቢፈለግ 5ቱም ተወዳድረው ከፍተኛ ድምጽ ያገኘው አሸናፊ በመሆን የክፍሉ አለቃ ይሆናል ማለት ነው። በሀገር ደረጃም የህዝብ ተወካዮች ምክር ቤት አባላት በህዝቡ ይመረጣሉ። ስለሆነም በዲሞክራሲ ስርዓት ህዝቡ እሱን በሚመለከት በማንኛውም ውሳኔ ላይ በንቃት ይሳተፋል ማለት ነው። መልካም። እንግዲህ ስለ ምርጫ ተሳትፎ ነው ማለት ነው። ዲሞክራሲ መገለጫው በህዝብ ተሳትፎ እንደሆነ ገልጸውልናል። ከዚሁ ጋር በማያያዝ ዲሞክራሲያዊ መንግስት ማለት ምን ማለት እንደሆነ ደግሞ ቢያብራሩልን። የዲሞክራሲያዊ መንግስት ማለት የህዝብ በህዝብና ለህዝብ የቆመ መንግስት ማለት ነው። ይህም ማለት የህዝብ መንግስት ህዝቡ ያቋቋመው መንግስት ማለት ሲሆን፣ በህዝብ የሚለው ደግሞ በህዝብ ድምጽ የተመረጠ መንግስት ማለት ነው። ለህዝብ የሚለው ደግሞ የሚያገለግለው ወይም የቆመው ለመረጠው ህዝብ ነው ማለት ነው። በሌላ አነጋገር የህዝብን ጥቅም ለማስከበር የቆመ መንግስት ነው ማለት ነው። ታዲያ ይህ የሚያሳየን ዲሞክራሲ የሁሉም መብት በእኩልነት የሚከበርበት ስርዓት መሆኑን ነው። በዚህ ሂደት ውስጥ የምናገኘው በዲሞክራሲ ስርዓት ውስጥ ሁለት የማይነጣጠሉ መሰረታዊ የዲሞክራሲ ባህሪያት እንዳሉ ነው። በዲሞክራሲያዊ ስርዓት ውስጥ ሁለት የማይነጣጠሉ የዲሞክራሲ መሰረታዊ ባህሪያት እንዳሉ ገልጸውልናል። አቶ ገረመው፣ ስለ እነዚህ መሰረታዊ ባህሪያት ደግሞ ለተማሪዎቻችን ቢያብራሩልን። መልካም። እንግዲህ እነዚህ መሰረታዊ ባህሪያት በውሳኔ አሰጣጥ ወቅት ውሳኔ ሰጪዎቹ የቡድን ወይም የማህበረሰብ አባላት የሚተገብሯቸው ናቸው። አንደኛው በጋራ ውሳኔ አሰጣጥ ላይ የሚኖረው የአባላት ቁጥር ሲሆን፣ ሌላኛው ደግሞ በዚሁ በጋራ ውሳኔ አሰጣጥ ሂደት ውስጥ የአባላት መብት እኩልነት ነው። አቶ ገረመው፣ ውድ ጊዜውን መስዋዕት በማድረግ እዚህ ድረስ በመምጣት ለተማሪዎቼ ላደረጉልን ገለጻ በተማሪዎችና በራሴ ስም ዳግም አመሰግናለሁ። በሌላ ጊዜም ይህ ትብብሮ እንደማይለየን እምነቴ ነው። እኔም በእውነቱ ከልብ አመሰግናለሁ ያለኝን እውቀት ለማካፈል ይህን አጋጣሚ በማግኘቴ። ደህና ሁኑ። ተማሪዎች፣ እስካሁን እየተከታተላችሁትን አንኳር አንኳር ነጥቦች ደግሞ በድጋሜ ላንሳላችሁ። ዲሞክራሲ የሚለው ቃል የመነጨው ከሁለት የግሪክ ቃላት ነው። ዲሞስ ማለት በአንድ አገር የሚኖር ህዝብ ማለት ሲሆን፣ ክራተስ ማለት ደግሞ ስልጣን ወይም አመራር ማለት ነው። ዲሞክራሲ የሚለው ቃል ስልጣን ወይም አመራር፣ የህዝብ የሆነበት አስተዳደር ማለት ነው። ዲሞክራሲ ህዝቡ የሚመሩትንና የሚያስተዳድሩትን በፍላጎቱ በመምረጥና በመረጠው መሪ የሚተዳደርበት ስርዓት ነው። ዲሞክራሲ ከፍተኛው ስልጣን የህዝብ የሆነበት የአስተዳደር ስርዓት ነው። ተማሪዎች ለፓርላማ አባልነት ሲወዳደሩ የራሳቸው መለያ ምልክት አላቸው። ዲሞክራሲ ሁሉ ህዝብ በራሱ ጉዳይ ላይ ውሳኔ ለመስጠት የሚሳተፍበት ስርዓት ነው። በምርጫ ወቅት ሁሉም ተወዳዳሪዎች አሸናፊ አይሆኑም። አሸናፊው አብላጫ ድምፅ ያገኘው ብቻ ነው። የዲሞክራሲ መንግስት ማለት የህዝብ በህዝብና ለህዝብ የቆመ መንግስት ማለት ነው። ዲሞክራሲ የሁሉም መብት በእኩልነት የሚከበርበት ስርዓት ነው።
በዲሞክራሲያዊ አሰራር ውስጥ ሁለት የማይነጣጠሉ የዲሞክራሲ መሰረታዊ ባህሪያት አሉ። እነሱም በጋራ ውሳኔ አስተጣጥ ላይ የሚኖረው የአባላት ቁጥርና በጋራ ውሳኔ አስተጣጥ ሂደት ውስጥ የአባላት መብት እኩልነት ነው። ተማሪዎች፣ ዋና ዋና ፍሬ ሐሳቦቹን ተከታተላችሁ። ከመሸጋገሪያ ሙዚቃው በኋላ ደግሞ እስካሁን ከተነጋገርናቸው ውስጥ ጥቂት የከለሳ ጥያቄዎችን አቀርብላችኋለሁ። ተዘጋጅታችሁ ጠብቁኝ። ተማሪዎች ተዘጋጃችሁ? መልካም። የመጀመሪያው ጥያቄ ዲሞክራሲ የሚለው ቃል ከየት የተገኘ ነው? ልድገምላችሁ፣ ዲሞክራሲ የሚለው ቃል ከምን የተገኘ ነው? 15 ሰከንድ አላችሁ። ተማሪዎች መልሱ ከሁለት የግሪክ ቃላት የተገኘ ነው ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ ክራተስ የሚለው የግሪክ ቃል ምንን ያመለክታል? ልድገምላችሁ፣ ክራተስ የሚለው የግሪክ ቃል ምንን ያመለክታል? 30 ሰከንድ አላችሁ። ተማሪዎች መልሱ ክራተስ የሚለው የግሪክ ቃል ስልጣን ወይም አመራር ማለት ነው ካላችሁ በትክክል መልሳችኋል። ሌላ ጥያቄ ከፍተኛው ስልጣን ወይም አስተዳደር የህዝብ የሆነበት ስርዓት ምን ይባላል? ልድገምላችሁ፣ ከፍተኛው ስልጣን ወይም አስተዳደር የህዝብ የሆነበት ስርዓት ምን ይባላል? 20 ሰከንድ አላችሁ። ተማሪዎች መልሱ ዲሞክራሲያዊ ስርዓት ነው ካላችሁ ትክክል መልሳችኋል። ሌላ ጥያቄ በዲሞክራሲያዊ ስርዓት ከተወዳዳሪዎች ውስጥ አሸናፊ የሚሆነው የትኛው ነው? ልድገምላችሁ፣ በዲሞክራሲያዊ ስርዓት ከተወዳዳሪዎች ውስጥ አሸናፊ የሚሆነው የትኛው ነው? 20 ሰከንድ። ተማሪዎች መልሱ ከተወዳዳሪዎች ውስጥ አብላጫውን ድምፅ ያገኘ ነው ካላችሁ በትክክል መልሳችኋል። የመጨረሻ ጥያቄ ዲሞክራሲያዊ መንግስት ማለት ምን ማለት ነው? ልድገምላችሁ፣ ዲሞክራሲያዊ መንግስት ማለት ምን ማለት ነው? 30 ሰከንድ። ተማሪዎች መልሱ ዲሞክራሲያዊ መንግስት ማለት የህዝብ በህዝብ ለህዝብ የቆመ መንግስት ማለት ነው ካላችሁ በትክክል መልሳችኋል። እንግዲህ ተማሪዎች ጥያቄውን በዚሁ አበቃው። የዛሬው ትምህርታችንም በዚሁ ይጠናቀቃል። በሌላ ዝግጅት እስክንገናኝ ደህና ቆዩን መምህር፣ ደህና ቆዩን ተማሪዎች።